የዛሬ የቢላል መረጃ ስፖንሰሮች ስፕሪንግ ጋርደን አካዳሚ ነጅመት አልሀበሻ ጀነራል ትሬዲንግ አልነጃሺ የባህል ህክምና ሂላል ኪድስ በመጪው እሁድ በአምባሳደር ቲያትር ያዘጋጀው የመድረክ ፕሮግራም ሪአት ሜዲካል ትሪትመንት እና ፋሲሊቴሽን ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። ስፕሪንግ ጋርደንስ አካዳሚ አልነጃሺ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ፣ ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913001817 በ0905252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል ከዋክብት ሶስ አኩኩሉ አኩኩሉ አለጋ አኩኩሉ አለጋ አኩኩሉ ነጋ ሳትደበቁ ነው እንዴ ነጋ ምትሉት? አኩኩሉ ስንጮት ከተረብቀን ስንጨርስ አይደል ነጋ ምንለው? አሁን ግን ረፍታችንን ስለጨረስን ትምህርት ሊጀመር ስለሆነ ነው ነጋ ምንለው። ስለዚህ ለጨዋታችን ሳይሆን ለትምህርታችን ነው ነጋ ያለው። ጊዜ ተክቶ የተማሪዎች የረፍት ጊዜ ማብቅቶ በአዲስ መንፈስ በአዲስ የክፍል ደረጃ የትምህርት ቤት ደጃፎች ሊከፈቱ ጥቂት ጊዜያት ብቻ ቀሩት። ሂላልም ለልጆች ጠንካራ የዝግጅት መንፈስን የሚፈጥር በትጋት የመስራትን ጉጉት የሚጨምር አነቃቂና አዝናኝ የመድረክ ዝግጅቶችን በማሰናዳት ከልጆቹ ጋር ይታደሙ ይሉታል። በተጨማሪም ለዩ የካሊግራፊ ችሎታ ያላችሁ ህጻናት የተለያዩ የካሊግራፊ ስራዎቻችሁን በቴሌግራም አድራሻችን በመላክ የዕለቱ ለዩ ተሸላሚ ይሁኑ። መስከረም 9 በአምባሳደር ሲኒማና ቲያትር አዳራሽ ከጧቱ 3 ሰዓት እንገናኝ። የመግቢያ ትኬቶችን በሁሉም የኢማን እስላማዊ ኮሌጅ ግርንጫፎች፣ በአተውባ መጽሐፍት መደብር መርካቶ እንዲሁም በአክሳ መጽሐፍት መደብር ፒያሳና መካኒሳ ያገኛሉ። ለበለጠ መረጃ በስልክ ቁጥሮቻችን በ0949912291 አሊያም በ0977973993 ይደውሉ። መጪውን ትውልድ በመገንባት ጉዞ ላይ አብረውን ይሁኑ። ሂላል ኪድስ ፕሮዳክሽን። በአለም የንግድ ከተማ ከሆነችው ቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጋታል? እንግዲያውስ ሐሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሰው ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስ እና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የስፔር ፓርት፣ የምግብ ግብአቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የዶክመንቴሽን አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 97156869929 97156929969609 በቴሌግራም፣ በዋትስአፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነጻ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ። በሁሉም መስጂዶች ከመስከረም 7 እስከ መስከረም 25 የዳእዋና የድጋፍ ጥሪም ቀርቧል። በአማራ ክልል 1 ሚሊዮን ተማሪዎች ከትምህርት ገበታ ውጪ ሆናሉም ተብሏል። አሜሪካ ለግብጽ የምታደርገውን ወታደራዊ አፍዳታም ማቆሟንም አስታወቀች።
የታሊባኑ መሪ በ2021 ተደማጭ ከሆኑ 100 ሰዎች መካከለም ተጠቀሱ። السلام عليكم ورحمة الله وبركاته يتودداتشو نايت كبراتشو تملكاتشو تاتشن بلال مرجاتشن عبايت نتبوشن بماسك قدم زينووشن جمروال كزينووشو غار نوال محمد مين قدامي ودا درقنو ياغروشت مرجاتشنن النامرالن በአዲስ አበባ ባስለምና ጉዳዮች ከፍተኛ ምክር ቤት በወቅታዊ ሀገራዊ ሁኔታ በተፈናቀሉ ወገኖችን በተመለከተም መግለጫም ሰጥቷል። ምክር ቤቱ መተባበር መተጋገዝ መተሳሰብ እንዳለብን በማስተዋወስም ወገኖቻችንን ልንደግፋቸው እንደሚገባም ገልጿል። አሁን የገጠመን የጦርነት ችግር ጾታን እድሜን ሃይማኖትን ሳይለይ ሀገራችንና ህዝባችንን እየፈተነ ይገኛል ያለው ምክር ቤቱም ከመስከረም 7 እስከ መስከረም 25 ድረስም የሚቆይ የጸሎትና የድጋፍ ጥሪ በሁሉም መስጂዶች እንደሚደረግም አስተውቋል። ዛሬ በሀገራችን ላይ በሰው ሰራሽ አደጋ በሰሜን በኩል በጦር ምክንያት የተጎዱ ህዝቦቻችን እምነት ሳይለይ ጾታ ሳይገድበው እድሜ ሳይቆጥር ከቦታ ቦታ እየተፈናቀለ እየተሳደደ በረሃብ አለንጋ እየተገረፈ ይገኛል። በመሆኑም የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እንደሚታወቅ ተቋሙ በሰላም መስበክ ሰዎችን መርዳት መርሆና የእምነቱ መሰሶ ነው። ስለሆነ ህዝባችንን ለመታደግ ከነገ ጀምሮ እስከ 25 መስከረም ድረስ በየመስጂዱ ሰላም እንዲወርድ ዱዓ እንዲደረግ ቁኑት እንዲደረግ ማድረግና ሰብአዊ እርዳታ ህዝብ ሙስሊሙ በየመስጂዱ እጁን እንዲዘረጋ መልእክቴን እያስተላለፍኩ ነፍስ በህር ይላትም በህር ጎሳ ዛር ቀለም ያለላት ከመሆኑ አንጻር ከሰው ነፍስ ጀምሮ በእንስሳትና በአራዊት ነፍስ ሳይቀር ያለንን አቅም አማተን እንድንረዳ ሳስተላልፍ ይሄንን ስራ በየመስጂዱ ያሉት ወጣቶች ኢማሞች የመስጂድ አላፊዎች ተግባራዊ ለማድረግ በሐላፊነት ስሜት እንዲሰሩ አደራ ኢላለሁን አመሰግናለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ ሪፖርተራችን መሐመድ ንጉስ አብዱ ዘገባም ከሆነም ወገንን የሚረዳው ወገን ነው በሚል ሐሳብ የተነሳው ምክር ቤቱም ይህንን ድጋፍ ለመተባበርና ከግብ ለማድረስም በአዲስ አበባ ለሚገኙ የመስጂድ ኢማሞችና የሚመለከታቸው አካላትን ጥሪ በማቅረብም ወደ ስራ እንዲገቡ ጥሪ ማስተላለፋቸውን የገለጹት ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት የሆኑት ሸሃሊ መሐመድ ሽፋውም ናቸው። ከነገ መስከረም 7 እስከ መስከረም 25 ድረስ የሚቆየው የዱአና የእርዳታ መርሃ ግብርም በመላው አዲስ አበባ እንደሚካሄድም በመግለጫውም ተነስተዋል። ስለዚህ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በዛሬው ዕለት መስከረም 6 በአዲስ አበባ ውስጥ የሚገኙ ኢማሞችን እንደሁም የሚመለከታቸውን አካሎች ጥሪ አድርገን ጥሪያችንን አስተላልፈናል። ይህም ጥሪ ለወገኖቻችን መድረስ ስላለብን ወገንን የሚረዳው ወገን ነውና በሚል የነብያችንን አለይሂ ሰላቱ ወሰለም ሐዲስ በመከተል ጥሪ አስተላልፈናል። ነብያችን አለይሂ ሰላቱ ወሰለም በሐዲሳቸው ምን ይላሉ? خير الناس ينفعهم للناس ከሰዎች ሁሉ የተሻለውና የሚበልጠው ለሰው ልጆች ጥቅም የሚሰጥ ነው ሰዎችን የሚጠቅም ነው ይላሉ። በሌላው ሐዲሳቸው ነብያችን አለይሂ ሰላቱ ወሰለም احب الناس الى الله تعالى انفعهم للناس الله سبحانه وتعالى ዘንድ ተወዳጅ ሆነው ሰው ሰዎችን ይረዳና የጠቀመ ነው ይላሉ።
በሌላው ሐዲሳቸው እንደዚሁ من استطاع منكم ان ينفع اخاه فليفعل ከናንተ ወንድሙን ለማገዝ ወንድሙን ለመርዳት የቻለ ሰው ወንድሙን ይርዳው ይላሉ። ይህን በነሻ በማድረግ የአዲስ አበባ ስምና ጉዳዮች ከፍተኛ ምክር ቤት ኢማሞችን ጠርቶ ነገ ጁማዓ መስከረም 7 በሁሉም መስጂዶች ላይ ገንዘብ እንዲሰበሰብ ጥሪ አስተላልፈናል። ከጥሪው ውስጥ አንደኛውና ዋንኛው ትልቁ ተግባራችን ዱዓ ነውና በየመስጂዶቹ ቁኑት እንዲቆነት ጸሎት እንዲደረግ የአዲስ አበባ ስምና ጉዳዮች ከፍተኛ ምክር ቤት ጥሪ አቅርቧል። የህዳሴው ግድብ ድርድር የዘገየውም በግብጽና ሱዳን ምክንያት ነው ሲልም የውጭ ጉዳይ ሚኒስቴርም አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በወቅታዊ ጉዳዮች ዙሪያም መግለጫንም ሰጥቷል። የህዳሴ ግድብ ቀጣይ የሶስትዮሽ ድርድር መቼ እንደሚካሄድ እስካሁን እንደማይታወቅ የተናገሩት አምባሳደር ዲናም የድርድር ቀኑ ሲታወቅ ኢትዮጵያ ትሳተፋለችም ብሏል። የተመድ የጸጥታው ምክር ቤት የህዳሴው ግድብ ጉዳይም በአፍሪካ ህብረት መፈታት ያለበት ጉዳይ ነው ካለ ወራትን ማስቆጥሯል። ለምን ድርድሩ ዘገየ በሚል ከጋዜጠኞች ለቀረበላቸው ጥያቄም ግብጽና ሱዳን አቋማቸውንና ፍላጎታቸውን ስለሚቀያየሩ እንጂ ኢትዮጵያ ሁሌም ዝግጁ ናት ሲሉ ምላሽንም ሰጥተዋል። አምባሳደሩ አክለውም የፊታችን ተሳስ በዳካር ሰነጋል ይካሄዳል በሚባለው የአፍሪካ ቻይና ጉባኤ ላይም ኢትዮጵያ እንደምትሳተፍም ተናግሯል። ኢትዮጵያ በዚህ ጉባኤ ላይ ከቻይናና ከሌሎች የአፍሪካ ሀገራት ጋር ያላትን ግንኙነት የሚያሳድጉ ውይይቶችም እንደምትካሄድበትም ተገልጿል። ወደ ቀጣዩ ዝርዝር መረጃችን ስናመራም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሶስቱ ተደራዳሪ ሀገራት ድርድራቸውን ዳግም እንዲጀምሩ የጸጥታው ምክር ቤትም ጠይቋል። የተባበሩት መንግስታት የጸጥታው ምክር ቤት ረቡዕ መስከረም 5 ቀን 2014 ባወጣው መግለጫ እንዳመለከተው ምክንያታዊ ሲል በጠራው የጊዜ ቀመር ውስጥም በአፍሪካ ህብረት መሪነት አሳሪ ያለው ስምምነት ላይ እንዲደርሱም ጠይቋል። በ15 የጸጥታው ምክር ቤት አባላት ስምምነት ላይ ደርሰው ፊርማቸውን አኑረው ያወጡት መደበኛ መግለጫ መሆኑንም በዘገባው ያስታወሰው ሮይተርስ ኢትዮጵያ፣ ሱዳንና ግብጽ በአፍሪካ ህብረት መሪነት ድርድራቸውን በጊዜ እንዲቋጩም አበረታታለሁ ብሏል። ምስራቅ ጌታቸውንም ዝርዝሩን ይዟለች፣ ተከታትለን እንመለሳለን። ኢትዮጵያ የጸጥታው ምክር ቤት በህዳሴ ግድብ ዙሪያ ያወጣው መግለጫ እንዳሳዘናት ገለጸች። የተመድ የጸጥታው ምክር ቤት የህዳሴ ግድብ ጉዳይ በአፍሪካ ህብረት ጥላ ስር ይታይ ሲል ትናንት መግለጫ አውጥቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፍነው ሐምሌ ወር ላይ የህዳሴ ግድብን በተመለከተ በተደረገው ውይይት ላይ ትናንት ማምሻውን ፕሬዝዳንታዊ መግለጫ አውጥቷል። ምክር ቤቱ በመግለጫውም የህዳሴ ግድብ ድርድር ወደ አፍሪካ ህብረት እንዲመለስና ድርድሩ በሶስቱ ሀገራት ማለትም በኢትዮጵያ፣ ግብጽና ሱዳን እንዲቀጥል መወሰኑን አስታውቋል። ይህንን ተከትሎም የኢትዮጵያ የውጭ ጉዳይ ሚኒስቴር ለሊት ላይ መግለጫ ያወጣ ሲሆን በመግለጫውም የኢትዮጵያ መንግስት የጸጥታው ምክር ቤት ፕሬዝዳንት በህዳሴ ግድብ ጉዳይ ላይ የሰጡትን መግለጫ መመልከቱን ጠቅሶ ከዚህ በፊት ታይቶ በማይታወቅ ሁኔታ በህዳሴ ግድብ ላይ ክፍት ውይይት ከተደረገ ከ9 ሳምንታት በኋላ የተሰጠ መግለጫ ነው ብሏል። የምክር ቤቱ አባላት የህዳሴ ግድብ የሶስትዮሽ ድርድር ወደ አፍሪካ ህብረት እንዲመለስ አቅጣጫ ማስቀመጣቸውን ኢትዮጵያ በበጎነት እንደምትቀበለውም አስታውቋል። ይሁን እንጂ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከተሰጠው ስልጣን ውጪ የውሃ መብትና ልማት ጉዳይ ላይ መግለጫ ማውጣቱ እንዳሳዘነውም ሚኒስቴሩ በመግለጫው አመላክቷል። ቱኒዚያ ምክር ቤቱ በህዳሴ ግድብ ላይ አቋም እንዲይዝ በማድረግ ታሪካዊ ስህተት ሰርታለች ያለው ሚኒስቴሩ በምክር ቤቱ ያለውን የአፍሪካ መቀመጫ ከግምት ያላስገባ ስራ ሰርታለችም ብለዋል። መግለጫው የምክር ቤቱን አሰራር የሚጻረር መሆኑን በመጥቀስ ለማስተካከል የበኩላቸው ሚና ለተጫወቱት የምክር ቤቱ አባላት ኢትዮጵያ ታመሰግናለች ብሏል የውጭ ጉዳይ ሚኒስቴር በመግለጫው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፕሬዝዳንታዊ መግለጫ መሰረት ሊነሱ የሚችሉ ማናቸውንም የይገባኛል ጥያቄዎች ኢትዮጵያ እንደማትቀበልም አስታውቋል።
ገልጻለች። የታላቁ ህዳሴ ግድብ የጄኔሬተር አንቀሳቃሽ አካል ወይም ሮተር የማስቀመጥ ስራ ትላንት በስኬት መከናወኑን የኢትዮጵያ ኤሌክትሪክ ኃይል ማስታወቁ ይታወሳል። ሮተሩና አብረው ያሉት አካላት 840 ቶን ክብደት ያላቸው ሲሆን ሮተሩ ብቻውን 780 ቶን ይመዝናልም ተብሏል። ግድቡ አሁን ባለው የግንባታ ቁመት 400 ሜጋዋት ኃይል የሚያመነጭ ሲሆን ከሁለት ወር በኋላ ኃይል ማመንጨት ለሚጀምረው የህዳሴ ግድብ የኤሌክትሪክ መስመር ፍተሻ መጀመሩም ተጠቅሷል። ሁለተኛው ዙር ሙሌት በስኬት መጠናቀቁም ሁለት ተርባይኖችን ለማንቀሳቀስ የሚያስፈልገውን የውሃ መጠን ይዘናል ማለት ነው ሲሉም የኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ በወቅቱ መግለጻቸው ይታወሳል። የኢትዮጵያ ታላቁ የህዳሴ ግድብ ባሳለፍነው ሐምሌ 12 ቀን 2013 ሁለተኛው ዙር የውሃ ሙሌት መጠናቀቁ ይታወሳል። ግብጽና ሱዳን ሁለቱም ኢትዮጵያ የውሃ ማጠራቀሚያውን መሙላት ከጀመረች በኋላ አለመግባባቱን ለመፍታት የተባበሩት መንግስታት ምክር ቤት መጠየቃቸው ይታወሳል። የታችኛው ተፋሰስ ሀገሮች ግብጽና ሱዳን እንደ አውሮፓውያን አቆጣጠር በ2015 ግድቡን ለመገንባት ስምምነት ተፈራርመዋል። በግድቡ ግንባታ ላይ አሉታዊ ተጽዕኖ ባይኖራቸውም ግን ሱዳንና ግብጽ ግድቡ ስራ ሲጀምር ኢትዮጵያ መብቶችን ታከብራለች ወይ በማለት ስጋታቸውን መግለጻቸውን ቀጥለዋል። ይህ በእንዲህ እንዳለ የህዳሴ ግድብ የሶስትዮሽ ድርድርን በአጭር ጊዜ ውስጥ ማስጀመር እንደሚቻል ዴሞክራቲክ ሪፐብሊክ ኮንጎ ገልጻለች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዴሞክራቲክ ሪፐብሊክ ኮንጎ አቻቸው ክቡር ክርስቶፌ ሉቶንድላ ጋር ውይይት አድርገዋል። የህዳሴ ግድብን አስመልክቶ ቱኒዚያ ለጸጥታው ምክር ቤት ያቀረበችው ረቂቅ የውሳኔ ሀሳብ ውድቅ እንዲደረግ ኢትዮጵያ ጠይቃለች። ውይይታቸው በአፍሪካ ህብረት አስተባባሪነት የሚካሄደውን የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ማስቀጠል በሚቻልበት ዙሪያ እንደነበረ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ባወጣው መረጃ አስታውቋል። በውይይቱም አቶ ደመቀ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደት ላይ የዴሞክራቲክ ሪፐብሊክ ኮንጎ መንግስት ለተጫወተችው አውንታዊ የመሪነት ሚና አድናቆታቸውን ገልጸዋል። በመቀጠልም የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር እንዲቀጥል ኢትዮጵያ ያላትን ቁርጠኝነት ገልጸው ይህም በሁሉም አካላት ዘንድ ተቀባይነት ያለው መፍትሄ ላይ መድረስ እንደሚያስችል ተናግረዋል። አያይዘውም ፍትሃዊና ምክንያታዊ የውሃ አጠቃቀም እንዲሰፍን በኢትዮጵያ በኩል ያለውን ጽኑ ፍላጎት ገልጸው ናይል የተፋሰሱ አገራት የትብብር እንጂ የግጭት መንስኤ መሆን እንደማይገባውም አንስተዋል። አቶ ደመቀ አክለውም በአፍሪካ ህብረት አስተባባሪነት የሚደረገው የሶስትዮሽ ድርድር ሂደት እስካሁንም ድረስ በበርካታ ጉዳዮች ላይ ከመግባባት ላይ በመድረስ ተጨባጭ ውጤት ያስመዘገበ መሆኑን አውስተው በቀጣይም ሂደቱን በአጭር ጊዜ ውስጥ በማስቀጠል የሁሉንም ወገኖች ፍላጎት ከግምት ውስጥ ያስገባ መፍትሄ ላይ መድረስ እንደሚቻል ኢትዮጵያ በጽኑ ታምናለች ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር እንዲቀጥል ኢትዮጵያ ላሳየችው ቁርጠኝነት አድናቆታቸውን ገልጸዋል። አያይዘውም ዴሞክራቲክ ሪፐብሊክ ኮንጎ ለአፍሪካዊ ችግሮች አፍሪካዊ መፍትሄ መርህን አጥብቃ የምታምን መሆኑን ጠቅሰው የታላቁ የኢትዮጵያ ህዳሴ ግድብ ድርድርም በዚሁ መርህ መመራት እንዳለበት ተናግረዋል። የሶስትዮሽ ድርድሩን በአጭር ጊዜ ውስጥ ማስጀመር የሚቻል ስለመሆኑም አንስተዋል ብሏል የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት። ተመልሰናል። መረጃዎቻችን አሁንም እንደቀጠሉ ናቸው። በትግራይ ውስጥ በኤርትራ ስደተኞች ላይ የጦር ወንጀል እየተፈጸመ እንደሆነም የዓለም አቀፍ ሰብአዊ መብት ተሟጋቹ ቡድንም ገልጿል። የኤርትራ ስደተኞች ትግራይ ውስጥ ባለው ኃይል ታፍነው ይታሰራሉ፣ ይደፈራሉ፣ ይገደላሉ ብሏልም እንደ ሂውማን ራይትስም ገለጻም። እንደ ዓለም አቀፍ የሰብአዊ መብት ተሟጋች ሂውማን ራይትስም ሪፖርት በኤርትራ ስደተኞች ላይ የሚፈጸሙት እነዚህ የሰብአዊ መብት ጥሰቶችም በህወሓት ብቻ ሳይሆን ከኢትዮጵያ ፌዴራል ኃይል ጎንም ቆመው በሚዋጉት የኤርትራ ኃይሎች ጭምር እንደሆነም አንስቷል። በሺዎች የሚቆጠሩ ኤርትራውያን ስደተኞችም በትግራይ ካምፕ ተጠልለው ይገኛሉም ብሏል። የሰብአዊ መብት ተሟጋች የአፍሪካ ቀንድ ዳይሬክተር እንደተናገሩትም በትግራይ ዘግናኝ ግድያዎች፣ አስገድዶ መድፈሮችና ዘረፋዎች በኤርትራ ስደተኞች ላይ እየተፈጸሙ ነውም ብሏል። እነዚህን ሁሉ ግልጽ የጦርነት ወንጀሎች ናቸው ሲሉም አክለዋል። ቢቢሲ ሮይተርስ የዜና ወኪልን ጠቅሶም እንደዘገበው ከፍተኛ ቁጥር ያለው የኤርትራ ጦርም በትግራይ ይገኛልም ማለቱም ሰፍሯል። ጦርነት ባስከተለው ውድመት በአማራ ክልል 1 ሚሊዮን ተማሪዎችም ከትምህርት ገበታ ውጭ ይሆናሉም ተብሏል። ተማሪዎቹ ከትምህርት ገበታ ውጭ ለመሆን የተገደዱትም በአማራ ክልል ባለው ውጊያ በርካታ ትምህርት ቤቶች በመውደማቸው ምክንያት እንደሆነም የትምህርት ቢሮ ኃላፊ ዶክተር ይልቃል ከፈለም ተናግሯል። ዝርዝሩንም መሐመድ ንጉስ አብዱ ይዞታል።
ጦርነት ባስከተለው ውድመት በአማራ ክልል 1 ሚሊዮን ተማሪዎች ከትምህርት ገበታ ውጪ አድርጓቸዋል ተብሏል። በአማራ ክልል የሚገኙ 1 ሚሊዮን ገደማ ተማሪዎች በ2014 የትምህርት ዘመን ትምህርታቸውን መከታተል እንደማይችሉ የክልሉ የትምህርት ቢሮ ኃላፊ ዶክተር ይልቃል ከፈለ ለኢትዮጵያ ኢንሳይደር ገልጸዋል። ተማሪዎቹ ከትምህርት ገበታ ውጪ ለመሆን የተገደዱትም በአማራ ክልል ባለው ውጊያ በርካታ ትምህርት ቤቶች በመውደማቸው ምክንያት እንደሆነም ኃላፊውም ተናግረዋል። የትምህርት ቢሮ ኃላፊው ለትምህርት ቤቶቹ ውድመት ወራሪዎች ሲሉ የሚጠሯቸው የትግራይ ኃይልን ተጠያቂ አድርገዋል። ቡድኑም የትምህርት ተቋማትን እየዘረፉና እያወደሙ ነው ሲሉም የሚወነጅሉት ዶክተር ይልቃል እነዚህም በእነርሱ ቁጥጥር ስር ቆይተው በተለቀቁት የአማራ ክልል አካባቢዎችም የደረሰውን ጉዳት በማስረጃነትም ይጠቅሳሉ። እስካሁን ባሰባሰቡት መረጃ መሰረት በህወሓት ቁጥጥር ስር በነበሩ አካባቢዎች የሚገኙ 268 ትምህርት ቤቶች ከፍተኛ ጉዳት እንደደረሰባቸው መረጋገጡን ዶክተር ይልቃል ለኢትዮጵያ ኢንሳይደር ተናግረዋል። ከነዚህ ትምህርት ቤቶች በተጨማሪም ከ1000 በላይ ትምህርት ቤቶች በከፊል መጎዳታቸው ደግሞ አመላክተዋል። በቡድኑ ከፊል ጉዳት የደረሰባቸው ትምህርት ቤቶች ለመጠገንና ትምህርት ለማስጀመር የክልሉ ትምህርት ቢሮ በእንቅስቃሴ ላይ ስለመሆኑም ዶክተር ይልቃልም ገልጸዋል። ከፍተኛ ጉዳት የደረሰባቸው ትምህርት ቤቶች ለመጠገን ከውጭ ጋር በተያያዘ ብዙ ፈተና ያጋጥመናል ብለን እናስባለን ሲሉም ትምህርት ቤቶቹም ወደ ነበሩበት መመለስ ቀላል እንደማይሆንም ጠቁመዋል። የትምህርት ሚኒስቴር በክልሉ ጉዳት የደረሰባቸው ትምህርት ቤቶች ለመጠገን በዛሬው ዕለት የ100 ሚሊዮን ብር ድጋፍ ማድረጉም አስታውቀዋል። ድጋፉ የሚኒስቴር መስሪያ ቤቱ በመደበኛነት ከሚያደርገው እገዛ በተጨማሪነትም የተደረገ ነው ተብሏል። ጉዳት የደረሰባቸው ትምህርት ቤቶች በዚህ መሰሉ ድጋፍ ጥገና ቢደረግላቸውም ከትምህርት ገበታ ውጭ የሆኑ ተማሪዎችን ወደ ትምህርታቸው ለመመለስም ሌሎች ተግዳሮቶችም እንቅፋት እንደሚሆኑም ዶክተር ይልቃልም ያስገነዝባሉ። ከጦርነቱ ጋር በተያያዘም የተማሪዎች ወላጆች ሀብት ንብረታቸው አጥተዋል የሚሉት የክልሉ የትምህርት ቢሮ ኃላፊም ትምህርት ቤቶች ቢኖሩ እንኳን ወላጆች ለልጆቻቸው የትምህርት ቁሳቁስ ለማሟላት የሚያስችል አቅም የላቸውም ሲሉም ያስረዳሉ። ጦርነቱ ያስከትለዋል ተብሎ የሚፈራው የምግብ እጥረት ሌላው በምክንያትነት የተጠቀሰ ተግዳሮት ነው። የምግብ እጥረት ባለበት ሁኔታ ተማሪዎች ለመማር ይቸገራሉ ይላሉ ዶክተር ይልቃል። ጦርነቱ ራሱ በተማሪዎች ላይ የሚያስከትለው የስነ ልቦና ጫና ተማሪዎችን ወደ ትምህርት ቤት እንዳይመለሱ ሊያደርግ ይችላል ሲሉ ተጨማሪ ምክንያት ነው ያስቀመጡት። በአማራ ክልል ያለው ውጊያ ያስከትለው ተጽዕኖ ከሶስት ቀናት በፊት ባለፈው ሰኞ መስከረም 3 በክልሉ በተጀመረው የአዲስ ትምህርት ዘመን ምዝገባ ወቅት ደግሞ መስተዋሉን የትምህርት ቢሮ ኃላፊውም አስረድተዋል። በዋግምራ እና ሰሜን ወሎ ዞኖች ሙሉ በሙሉ እንዲሁም በሰሜን ጎንደር በርካታ ወረዳዎችና ደቡብ ወሎና ደቡብ ጎንደር ዞኖች በከፊል የተማሪዎች ምዝገባ እንቅስቃሴ አለመኖሩን የሚገልጹት ዶክተር ይልቃል ይህም በአካባቢው ባለው የጸጥታ ችግር የመጣ ስለመሆኑም ያብራራሉ። በአማራ ክልል በአጠቃላይ 9700 ትምህርት ቤቶች ያሉ ሲሆን እስከ ባለፈው የ2013 የትምህርት ዘመን ድረስም 5.7 ሚሊዮን ተማሪዎች ትምህርታቸውን ሲከታተሉ መቆየታቸውን ከክልሉ ትምህርት ቢሮ የተገኘው መረጃም ያመላክታል። በአሁኑ ወቅትም በህወሓት ቁጥጥር ስር ባሉት የክልሉ አካባቢዎችም ከ1.5 ሚሊዮን በላይ ተማሪዎችም የሚስተናገዱበት 2900 ገደማ ትምህርት ቤቶች እንዳሉ የቢሮ መረጃም ይጠቁማል። የትምህርት ቢሮ ኃላፊ እነዚህም ትምህርት ቤቶች ባናውቀው ነው እንጂ ከጉዳት ነጻ ላይሆኑ ይችላሉ ሲሉም ቡድኑ በትምህርት ቤቶች ላይ ጉዳት ሊደርሱባቸው ይችላል የሚል ግምትም እንዳለበትም ይናገራሉ። በህወሓት ስር ያሉት አካባቢዎችም ነጻ ሲወጡ ጉዳት የደረሰባቸው ትምህርት ቤቶች ብዛት ሊያሻቅብ ይችላል የሚል ስጋት እንዳላቸው ደግሞ ገልጸዋል። ከሳውዲ አረቢያ 426 ዜጎች ወደ ሀገራቸውም ተመልሰዋል። በዛሬው ዕለት ከሳውዲ አረቢያ ሪያድ 158 ህጻናትን ጨምሮም 426 ዜጎች ወደ ሀገራቸው ኢትዮጵያም እንዲመለሱም ተደርጓል። በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው እንዲመለሱ እየተደረገ ስለመሆኑም ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃም ያመላክታል። ከውጭ ወዳገኘናቸው መረጃዎቻችንም እናምራለን። አሜሪካ ለግብጽ የምታደርገውን ወታደራዊ እርዳታንም አቁማለች። ግብጽ የሰብአዊ መብት አያያዝ ላይ ማሻሻያ እስክታደርግም ድረስ 130 ሚሊዮን የአሜሪካን ዶላር የሚገመት ወታደራዊ እርዳታን አሜሪካ ማገዷም ተዘግቧል። የመብት ተሟጋቹ በበኩላቸውም ለግብጽ የሚደረገው መላው እርዳታ እንዲታገድ ጥሪ ቢያቀርቡም የፕሬዚዳንት ጆ ባይደን አስተዳደር ግን 170 ሚሊዮን ዶላር ለካይሮ እንዲሰጥም አጽድቋል። የአሜሪካ ውጭ ጉዳይ መስሪያ ቤት ከግብጽ ጋር በሰብአዊ መብቶች ላይ መወያየቱን እንደሚቀጥልና ግብጽም ከሰብአዊ መብት ጋር የተያዙ ሁኔታዎችን ካሟላች ቀሪውን እርዳታ
እርዳታ እንደሚለቀቅም ይፋ ማድርጓል። የመብት ተሟጋች ድርጅቶች ግን የአሜሪካ መንግስት የሰብአዊ መብቶች ለማፋት ያለውን ቁርጠኝነት አሳልፎም ሰጥቷል ሲሉም ከሷል። በፕሬዝዳንት አብዱል ፈታህ አልሲሲ አስተዳደርም በርካታ የመብት ተቆጣጣሪዎችም በቁጥጥር ስር ሙሏል። የግብጽ መንግስት ግን በተደጋጋሚ የሚቀርብበትን የሰብአዊ መብት ጥሰቶችም ያስተባብላል። የታሊባኑ መሪ ሙላህ ባራዳር በ2021 በጣም ተደማጭ ከሆኑ መቶዎች መካከልም ተጠቅሷል። በታሊባን አዲስ በተቋቋመው መንግስት ውስጥም ምክትል ጠቅላይ ሚኒስትርና በዱሃ ስምምነት ውስጥ ከፍተኛውን ቦታ የያዘው ሰው በታይም መጽሔት በ2021 በጣም ተደማጭ ከሆኑ ሰዎች መካከልም ተጠርቷል። በሰላም ስምምነት ወቅትም ከአሜሪካ ጋር በተደረገው ድርድር ላይ ታሊባንን የመሩት ሙላ ባራዳር በፕሬዚዳንት ጆ ባይደንና በቻይና ፕሬዚዳንት ሺ ጂንፒንግ ውስጥም በመሪዎች ምድብ ስር በጣም ተደማጭነት ካላቸው ሰዎች መካከልም ውስጥ ተዘርዝሯል። ለአፍጋኒስታን ወሳኝ ጊዜ በዓለም አቀፍ ደረጃ ከፍ እንዲልም አድርጎታልም ተብሏል። በመጽሔቱ ላይ በሰፈረው መግለጫም የፓኪስታናዊ ጋዜጠኛ አህመድ ረሺድ ሙላ ባራዳርን ታጋሽ ወታደራዊ መሪና ጥልቅ አምላኪ ነው በማለትም በታሊባኖች መካከል የተከበረ ሰውም ነው ብሎታል። ሙላ ባራዳር በሰላም ስምምነት ወቅትም ከአሜሪካ ጋር ድርድር በማድረግ ታሊባንንም መርቷል። በዝርዝር ውስጥም የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ፣ የምዕራብ በነጋል ጠቅላይ ሚኒስትር ማማታ ባናርጄና የአሜሪካ ምክትል ፕሬዚዳንት ካማላ ሃርሲ እንዲሁም የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕም ተካተውበታል። መረጃዎቻችን አሁንም እንደቀጠሉ ናቸው። በግብጽ አሌክሳንድሪያ ቤተ መጻሕፍት ውስጥ እጅግ ጥንታዊ የቁርአን ትርጓሜም ተገኝቷል። በጣም ጥንታዊ የቁርአን ትርጓሜ በግብጽ አሌክሳንድሪያ ሙዚየም ውስጥ በእጅ ጽሑፎችም ተጽፎም ተገኝቷል። አቡ ኢስሐቅ ቤን ኢብራሂም ወይም አልቡስቲ በመባል በሚታወቀው ሰውም በአረበኛ የእጅ ጽሑፍ የተጻፈ የቁርአን ትርጉም ወይም ተፍሲር አካል መሆኑን ሁልባይት ኒውስ ኤጀንሲም ዘግቧል። ከ368 ሂጅራ ጀምሮም የተቀመጠው ቅጂ በአሁኑ ጊዜ በቤተ ሙከራ ውስጥ ጥገና እየተደረገለት ይገኛልም ተብሏል። ጸሐፊው ከፊሉን ጠቅሶ ለመተርጎም የሚረዱ ሐዲሶችን መጠቀሙም ተጠቅሷል። የእጅ ጽሑፍ የአረበኛ ፊደላትን ዝግመተ ለውጥ የሚያሳይ አስፈላጊ ሰነድ ነውም ተብሏል። በአሌክሳንድሪያ ሙዚየም ውስጥ ብዙ በእጅ የተጻፉ የድሮ ሰነዶች ያሉም ሲሆን አንዳንዶቹም ከ1000 ዓመት በፊት የተጻፉም ናቸው። ወደ መጨረሻው መረጃችን ስናመራም እንግሊዝ፣ አሜሪካና አውስትራሊያ ቻይናን ለመመከት ያስችላል ያሉትን ስምምነትም ፈጸሙም። እንግሊዝ፣ አሜሪካና አውስትራሊያ ቻይናን ለመከላከል በሚደረገው ጥረት የተራቀቁ የመከላከያ ቴክኖሎጂ እርስ በርስ ለመጋራት ያስችላል ያሉትን ስምምነትንም ፈጽሟል። ስምምነቱ አውኩሱ የሚል መጠሪያ የተሰጠው ሲሆን የኳንተም ቴክኖሎጂ፣ የሳይበርና ሰው ሰራሽ ቴክኖሎጂን ለመጋራትም ያስችላል ተብሏል። ሶስቱ ሀገራት ቻይናን በኢንዶ ፓስፊክ ያላትን ተጽዕኖ እያደገ መምጣቱን እያሳሰባቸው መገኘቱም ይታወቃል። የአሜሪካ ፕሬዚዳንት ጆ ባይደን፣ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን እና የአውስትራሊያ አቻቸው ስኮት ሞሪሰን አዲሱን የደህንነት አጋርነት ማስጀመሪያም በተመለከተ የጋራ መግለጫንም አውጥቷል። በኒውክሌር ኃይል የሚሰራ የባህር ሰርጓጅ መርከብ አቅም አውስትራሊያ እንዲኖራት በጋራ እንሰራለን ሲሉም አስታውቀዋል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት፣ በስልክ ቁጥር 0118639946 ያገኙናል። ስፕሪንግ ጋርደንስ አካዳሚ። አልነጃሺ የባህል ህክምና መስጫ ማዕከል። የባህል ህክምና ለብዙ ሺህ ዓመታት አማራጭ የህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም
ለወፍ ለደም ግፊት ለወር አበባ መዛባት ለጨጓራ ለሪ ለአስም ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርሶ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 001817 በ0905252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል ከዋክብት 3 አኩኩሉ አኩኩሉ አለጋ አኩኩሉ አለጋ አኩኩሉ ነጋ ሳትደበቁ ነው እንዴ ነጋ ምትሉት? አኩኩሉ ስንጮት ከተረብቀን ስንጨርስ አይደል ነጋ ምንለው? አሁን ግን ረፍታችንን ስለጨረስን ትምርት ሊጀመር ስለሆነ ነው ነጋ ምንለው። ስለዚህ ለጨዋታችን ሳይሆን ለትምርታችን ነው ነጋ ያለው። ጊዜ ጊዜ ተክቶ የተማሪዎች የረፍት ጊዜ ማብቅቶ በአዲስ መንፈስ በአዲስ የክፍል ደረጃ የትምህርት ቤት ደጃፎች ሊከፈቱ ጥቂት ጊዜያት ብቻ ቀሩት። ሂላልም ለልጆች ጠንካራ የዝግጅት መንፈስን የሚፈጥር በትጋት የመስራትን ጉጉት የሚጨምር አነቃቂና አዝናኝ የመድረክ ዝግጅቶችን በማሰናዳት ከልጆቹ ጋር ይታደሙ ይሉታል። በተጨማሪም ለዩ የካሊግራፊ ችሎታ ያላችሁ ህጻናት የተለያዩ የካሊግራፊ ስራዎቻችሁን በቴሌግራም አድራሻችን በመላክ የዕለቱ ለዩ ተሸላሚ ይሁኑ። መስከረም 9 በአምባሳደር ሲኒማና ቲያትር አዳራሽ ከጧቱ 3 ሰዓት እንገናኝ። የመግቢያ ቲኬቶችን በሁሉም የኢማን እስላማዊ ኮሌጅ ግርንጫፎች፣ በአተውባ መጽሐፍት መደብር መርካቶ እንዲሁም በአክሳ መጽሐፍት መደብር ፒያሳና መካኒሳ ያገኛሉ። ለበለጠ መረጃ በስልክ ቁጥሮቻችን በ0949912291 አሊያም በ0979799393 ይደውሉ። መጪውን ትውልድ በመገንባት ጉዞ ላይ አብረውን ይሁኑ። ሂላል ኪድስ ፕሮዳክሽን። በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክልዎታለን። ከሶስት በላይ ሆኖ በቡድን ለሚመጡ ሰዎች ታላቅና ሸዘጋሽተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 97154305-0300 በዋትስአፕ ቁጥር 97152282300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።